ولكن يجب سلام ننتي هون بكربنا بروك برنامجنا يتكتلاتو يالاتو يزواتر كرامي مشد كاسد ساعات تكول اسكاسابات ساعات بكبرون على مك فاوراي بيتكستيان كاستوكوم سويدن يتزاجر جميك اربلاتو منفساي برنامجنا كازيبا مكت لبيتكستيانو مرينا مسراج pastor هنشم يجزابرنك على كفلنا عبراتو نتكويو جاب زالن سلام لنانتي هون بكربن بروكم برنامجنا متكتاتو يالاتو እግዚአብሔር የተባረከ ይሁን እንደ ልማዳችን ባለፈው ጊዜ እንዳረግነው ዛሬ ምናየው ከሮሜ 5ኛው ምዕራፍ ከቁጥር 6 እስከ ቁጥር 10 ያለው እናያለን ከዚህ ጽሑፍ ተነስተን ስለ የእግዚአብሔር አይነት ፍቅር እናያለን እግዚአብሔር የተባረከ ይሁን አብራቹ ከኔ ጋር ቆዩ አነባዋለሁ ጌታ ይመስገን ከቁጥር 6 ጀምራለሁ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞተዋልና ለጻድቅ የሚሞት ሰው ማግኘት እጅግ ያዳግታል ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለኛ ሞተ ይህን እግዚአብሔር ለኛ ያለውን የራስ ፍቅር ያሳያል አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከተረቀን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት ያላቃ ይሆንም ይህ ብቻ አይደለም ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደሞ ሐሴት እናደርጋለን ከቁጥር 6 እስከ ቁጥር 11 መጽሐፍ ሮሜ 5ኛው ምዕራፍ ማለት ነው እግዚአብሔር የተባረከ ይሁን ከዚህ ቀጥለን ስለ እግዚአብሔር ፍቅር ስናይ ሶስት ታላላቅ ነገሮችና ይና ጠለቅ ብለን ያለው ነገሮችም ሌሎችና ያያለን እግዚአብሔር የተባረከ ይሁን የእግዚአብሔር ፍቅር ከማያታችን በፊት አዋቂዎች እንደሚሉት ሰባት አይነት ፍቅር እንዳለ ነው ለዛሬው ሶስቱ ተቀስ ተቀስ ላርግላችሁ ለምሳሌ ፊሊያ የሚል አይነት ፍቅር አለ ፊሊያ የሚል ከፊላደልፊያ የሚል ቃል የወጣ ነውና የወገኖች ወይ ደሞ የወንድማሞች ፍቅር ያሰማል ሌላው ደሞ ኢሮስ ሚሉት የፋሚሊ ፍቅር የሚል ትርጉም ያዘ ነው ሶስተኛ ሁላችን እንደምናቀው የጾታ ፍቅር ወይ ደሞ አንጻር ጾታ የሆኑ ፍቅር የሚፋቀሩ ደሞ ሮማንቲክ የሚል ሁላችን የምናቀው አይነት ፍቅር አለ ዛሬ ምናየው ያለን ሁላችን አብረን ማየት ደሞ ያለብን ግን ከሁሉ በላይ እነዚህ ያየናቸው ሶስት አይነት ፍቅር ፕሪኮንዲሽን ይጠይቃሉ ይህ ማለት አንድ ነገር አንተ ልታፈቅረው እሱ ማፍቀር አለበት ላንተ ልትወደው አስቀድሞ እንደወደደ ማወቅ አለበት ልትቀርበው አስቀድመ እንደቀረበ ማወቅ አለበት አንድ ነገር ለሱ ላይ እርምጃ እንድትወስድ እሱ ኦሬዲ ካንተ ጋር እንደሆነ መረጋጋት አለበት ፕሪኮንዲሽን ያላቸው ናቸው በአንድ ሰው በአንድ በኩል ብቻ መራመድ የሚችል አይነት ፍቅር አይደለም ይህ አሁን ምናየው ግን አጋፔ የሚል ትርጉም ያለው የእግዚአብሔር አይነት ፍቅር ነው ሐዋርያ ጳውሎስ እየተናገረን ያለው ሐዋርያ ጳውሎስ እግዚአብሔር ለኛ የሰው ልጆች ወንድሜ እህቴ
بروكم بكرم متكاتات لاتشو متكاتات لاتشو غنوش لن يامن اينت فكرن دا فكرن سينجر صوست اينت هونيتا ويم بصوست اينت هونيتا بنبرن بيت جزينا ويا فكرن يالنو قطران بقطر سدستنا يو جنا دكا موشال لن يلا من مالت نو جنا دكا موشال لن دكا موش مالت قلبت يللن هايل يللن سنفوش لتبعللننا لتنقرنن فيكس يمياري كاپاسيتي ويندمو قلبت بلل لبن ساعت لبن ساليه اكزيابيهر اصرتو تزاز اسقام متوال موسيه راسو كسدست موتو كسدست موتو سلاسة اكابي سدست موتو حياس امست اكابي تزاز اسقام متوال بدفناو سننايو بزا فترت زا ساعت زلاويان زهول كزداغم يو موسيه مصحف سننايو وزا اسقام متزازالو ما فتسام عالشالم نبر قلبت يلنم هايل يلنم بنو مكر مال شالنم جن جنا دكامو شالن اكزيابير اين تفكر سلال شالنو سلدكمن قلبت سلاطان اكزيابير كنيال الرقم ويم دومو اكزيابير قلبت سلاطان يتنغرن يتصافلن تعزازوچ هغوچ بدم تكتاتلن مادرك سلاقاتن اكزيابير بنيا لا من ما نترمجال وسدم استيل فكرو بلاي لاياچنا يدبر يالن حواري باولوس غنا دكا موچ يالن يبطام يتلي اينت فكر نو فري كونديشن ماي طيق اينت فكر نو اندي كارك بحالا افكرهالو اندي كتناغرك بحالا افكرهالو بزي منجد كارك بحالا افكرهالو بزي منجد كيت بحالا اني انداند بطام ياسازننيال اغزابيهر اندي افكراچو سوچ ميادرغوچ درگيت يتلي سفرا هيدالو يتلي بوتا هيدالو يتلاي انغاغر مناغر اندالباچو ياسبالو يتلاي درگيتوچ يفصمالو اغزابير لماسدست اغزابير اندي افكراچو مياادرغو درگيتوچ بمولو باغزابير قال سيتاي ودق نو مكنياتو مصاف سيناغر اوريدي دكاموچ نن بلوا منم اينت درگيت بتفصم منم اينت قال بتاوطا منم اينت ارمجا بتوست وندمي اهتي اباتي اناتي امتسوم وغونوچ اوريدي اغزابيرن اندي افكرن ወይግዚአብሔርን እንድንወደን እምናደርገው ድርጊቶች በሙሉ ውድቅ ሆነዋል ደካሞች ነን አንችልም ብለዋል ግን ገና ደካሞች ይያለን ኦ እግዚአብሔር ተባረከ ይሁን እሱ አፈቀረን እሱ ወደደን እሱ ቀረበን እሱ አየን ይያለ ነው ከሁሉ በላይ ከድርጊት በላይ ከመናገር በላይ ከመሮጥ በላይ ማድረግ ያለብን ነገርኛ ልባችን ከፍተን እጆቻችን አንስተን በደፈናው ምንም ሳይይ منم ساي سما بهيوتاچ منم اينت يصدق ترغم يصدق لايف يصدق هيوت يصدق اننر ساي انديحو يا فقرن اغزابير لباچين كابتن فقرو مقبل بيچانو ሁለተኛ ሐዋርያ ጳውሎስ ምን ይያለ ነው ገና ኃጢያተኞች ይያለን አንዳንድ ሰዎች በጣም ይገርመኛል እግዚአብሔር ኃጢያተኞችን እንደሚጠላ ኃጢያተኞችን እግዚአብሔር ፍርድ ላይ እንደሚያስገባቸው ወይ በላይ ላያቸው ላይ ፍርድ እንዳወጀ ኃጢያተኞችን እግዚአብሔር በኩነኔ መንፈስ እንደሚያያቸው የተጣበቃቸው እንዳለ ሲኦል ሊያዘጋጃቸው ወይ ገሃነመ እሳት ሊያስገባቸው ዝግጁ እንደሆነ አርጎም ይናገሩ ሰዎች አሉ። መጽሐፍ ግን ደስ አይለንም። ለኃጢያተኞች ይራራል እንጂ እግዚአብሔር ለኃጢያተኞች ይወዳል እንጂ ለኃጢያተኞች ያፈቅራል እንጂ የኃጢያተኞች ይቀርባል እንጂ ትዚላችሁ ሆነ ጌታ ኢየሱስ ክርስቶስ ፈረሳውያን የከሶስ ለምን መሰላችሁ በሕጋቸው በጋቸው እነሱ ፈረሳውያን ከአንድ ሌላ አይነት ዜጋ ወይም ከአይሁድ ውጭ የሆነ እነሱ የእግዚአብሔር ነን ነው ሚሉና አይቀርቡትም ኃጢያተኛ ነው የተጠላ ነው አይወዱትም በአካባቢያቸው ላይ ያኖሩትም ኢየሱስ መጣና የእግዚአብሔር ተምሳል የእግዚአብሔር መንፈስ የእግዚአብሔር ክብር የእግዚአብሔር ባህሪ ይዞ ስለተገለጠ ከኃጢያተኞች ከአመንዝሮች ምንም ትርጉም ከሌላቸው ከተጣሉ ሰዎች ነፍሳቸው ከጠሉ ሰዎች ጋር ሲበላ ሲጠጣ ሲጫወት ሲያዩት በጣም አዘኑለት በእውነት ነብይ ይሆን ባወቃቸው ነበር ይሉ ነበር ይሄ ግን የእግዚአብሔር ፍቅር መግለጫ ነበር ኢየሱስ ያደረገው እግዚአብሔርም ነው ገና ኃጢያተኞች ያለን አለ ጳውሎስ ወገኔ ወንድሜ እህቴ እኔ እኮ የኃጢያት አለን ማደርጋቸው ነገሮች ብዙ ነው ያለፍኩ ህይወት የኔ የተለየ ነው ብዙ ኃጢያት አድርጌያለሁ ብዙ የሚያስፈፍ ነገር አድርጌያለሁ
بزو لغزيابير مياسازن نگر عدر جاللو اغزيابير كاوم بحال آيا ينم اندياو اغزيابير سي آيا ين بفردنو ميا ين اغزيابير اكاتا تلنيال يهونا نگر يادر جنيال بلاچو متفورو قد يلم اغزيابير يفكران كاات اتيقا آو كسرو سراغا آو بات انك مياس تلا تقواريقا آو اغزيابير تقوارني تلوال انتقن يفكرهال جينا هات اتو نيوش ايالن اقم انداتا ጸጋን ዳጣ መንፈስ እንዳጣ ጉልበት እንዳጣ በተቻለ መጠን ነው መቆርክና እንደማትችል ኦሬዲ እግዚአብሔር ያቋል እግዚአብሔር ያፈቅራል እግዚአብሔር ያፈቅራል በኃጢያት እየተጸጸትክ ያለው ወንድም እህት አባት እናት ለእግዚአብሔር አሳዝነነዋል ለእግዚአብሔር በድነዋል በድለነዋል የኛ ነገር በጣም በእግዚአብሔር ፊት ሲታይ የምትሉ ሰዎች ግድ የላችሁም እግዚአብሔር ያፈቅራል እግዚአብሔር ይወድሃል እግዚአብሔር ይቀርባል በምትመጣበት ሰዓት ወደ ሱንድ ትቀርብ እየተከታተለህ ነው ምትመጣበት ሰዓትና ቦታ ጊዜ እየጠበቀ ነው ላንተ ነው እየጠበቀ ያለው ልብህና እጅህን አንስተህ አዎ ያንተ ፍቅር ገብቶኛል ጌታ ኢየሱስ ጋብዛሃለሁ ወደ ልቤ ና ህይወቴን ቀይረው ኃጢያተኛ ነኝ ስትለው ኃጢያተኛው ሆነ ስታውጅ እሱ ወደ አንተ ይመጣል ሶስተኛ ሐዋርያ ጳውሎስ ምን ብሎ ነው ያስቀመጠው ቁጥር 10 የእግዚአብሔር ጠላቶች ሳለን ዋው አያችሁ የእግዚአብሔር ፍቅር በእውነት እኔና እናንተ የሰው ልጆች ለአንድ ሰው ስናፈቅረው ለተወሰነ ሰው ስናፈቅር ደረት አለው የተወሰነ ምናቀርበው ፕሪኮንዲሽን አለ ክራይቴሪያ አለ እስከዚህ እስከሄደ ድረስ ለትንሽ ጊዜ እንታገሰው ይሆናል ነገር ግን ነገሩ ነገር ግን ሰውየው ነገር ግን ያፈቀረው ሰው ያከፋ ከሐሳባችን ከመክራችን ጋር የተቃረነ ነገር ሲያርግ የተጻረረ ነገር ሲያርግ ፍት ለፊት ደሞ ጠላታችን መሆኑ በተግባርና በቃል ባወጀ ግዚያማ የለም ይሄ ሰው አንወደው ወዲያው ነው በሱ ላይ ምንነሳ ሐዋርያ ጳውሎስ ግን ይያለ ነው ጠላቶቹ ይያለን እሱ አትዋሹ ሲል አታመንዝሩ ሲል አትስረቁ ሲል ትዕዛዙ እየረገጥን በእኛ ፍቃድ በሰይጣን ፍቃድ በአለም ፍቃድ በሰዎች ፍቃድ በሄድንበት ሰዓት ሳይቀር ገና ጠላቶቹ ይያለን የገዛ ራሳችን ፍቃድ የገዛ ራሳችን ህይወት እየመራን ይያለን ጠላቶቹ ይያለን እሱ አፈቀረን ጠላቶቹ ሳለን በክርስቶስ አፈቀረን ክርስቶስ በእግዚአብሔር ተጠየቀ በጣም የኔ ጠላቶች ናቸው ተዛዜ አፍርሰዋል በኔ ፍቃድ አልሄዱ ነገር ግን የኔ ፍቅር በእነሱ ላይ አለ እነሱ ጠላቶች ይሆኑም አፈቅራቸዋለሁ እወዳቸዋለሁ ለኔ ለማድረግ እወዳለሁና እነሱ ጻድቃን ተብለው እንዲጠሩ አንተ ኃጢያተኛ እንድትባል እነሱ የተባረኩ እንድትሆኑ አንተ መርገም እንድትባል እነሱ የተፈወሱ እንዲሆኑ አንተ የነሱ በሽታ እንድትወስድ እነሱ ነጻ እንዲሆኑ አንተ እንድትታሰር ፍቃደኛ ነው ወይ ብሎ ሲጠየቅ ኢየሱስ አዎ ነው ያለ አው እኔ ወዳቸዋለሁ እኔ ማፈቅራቸዋለሁ ራሴን ስለነሱ ሰጣለሁ ብሎ ነው ኢየሱስ ከሰማይ ከላይ ከአርያም ወደ ታች ወርዶ ራሱን በመስቀል የጠረቀው ዳሬ ወንድሜ እህቴ አጸጸት ደካማነ አው መጻፍ ይላል ደካማነ ይላል ደካሞች ሳለን ኃጢያተኛ ነ አው መጻፍ ይነግራል ኃጢያተኞች ሳለን የእግዚአብሔር ጠላት ነህ? አዎ። እግዚአብሔር የለም ባይ ብትሆንም ኮሙኒስት ብትሆንም እግዚአብሔር ካሰበውና ከፈቀደው ውጭ ብትማላለስም ያቀዋል ጠላቶቹ ይያለን። ታዲያ በእኔ ምን አይነት ኦፒኒየን አለው እግዚአብሔር ብትለኝ? በእኔ ምን አይነት አመለካከት አለው ብትለኝ? ፍቅር ይወድሃል ያፈቅራል ይወድሻል ያፈቅራል ምን አልባት ይህ አይነት ፍቅር ለሰዎች አይገባቸው ከሰው የሰው በሰው አይደለም ከላይ የሆነ የእግዚአብሔር አይነት ፍቅር ነው ልጁ ኢየሱስ ክርስቶስ በመስቀል ተረቀው እኛን ሲል ወደደን አፈቀረን ዛሬ ምሽት አንድ ቃል ሐዋርያ ጳውሎስ ያለው ልገምላችሁ እንዴ አለ ሐዋርያ ጳውሎስ ቁጥር 7 ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል ለደግ ሰው ሲል ሊሞት የሚደፍር ምናልባሽ
يجني هونال نجرجن هات أتنيش سالن كريستوس سلنيا موتة يهم إخزي أبير لإني لو يراسون فكر يا سيال أياشو إذا بطلع هواري أولوس يتناجروا يالله يمياس دنك علو من على من على بات ملكام لاد الرجل اللي سو لم تودوا سو لم تودوا وجنوش السلامات تفردوال يمك إرسا سأدر سوال إن أنت راسين أسأل في بس فانتا لتتكاو تشيل على سبال من على بات على هواري أولوس أي تاتم ثلاثة يولح يعني تتت أراري نجر ميادر جسوا بتأميت على سو بهو الزمنه السلموت السلي هيد تفردوا لنا من تلال ستلت ولا تنجرنا ملساتين وي السيوت لاله وين دوم متلوك قال أي يا سازنا الجن بنجراتش الله إياك كنوا بتيرو ما تعرفش النجر جن من يالنا هو ثلاثة شو يالن وده موت هيدالو وده سيول هيدالو وده جهنم هيدالو سيبال إخيار على الشالم فكروا على الشالم عند لجلكو يسوع كريستوس بمسكال ترقو إن ينت عوتن يهمي سيو على من أين تفكر وهونو وقناش وندمي إهتي أباتي الناتي يهن كلمة كتاتلو يخيار فكر قلبة حلو يود حال يود شال كله بتهوت كله شبتهوت كله نبتهوت نت علي عوت أنا كلام بج إنكتي الله كسوش بحزني الله كسوش بتشجري الله كسوش بحاتي الله كسوش بتأم لليت مياسفر رحل متاي سوش أمتى ده نقط هيوت أمتى ده نقط سوش يعني زمن بمن ده متشرس يعني هيوت بمن ده متشرس إن يوم افيت لفيت يعني افيت لفيت يا لقناش من أين هيوت من أين قناش إن ده ميانو علاقة متل سوش يسوس كفكر يتنسى لأن أنت الله يا الله فكر لأن شاء الله فكر لأن تي الله فكر لأن يا الله فكر يتنسى كذهول معات نسأل يا وطن كلام ما رجع لبن عندنا عندنا لبنا إجينا نسألو يسوس قبل هالو أنت فكرنا سلني تسكل هال سلني موت هال سلني تنست هال سلني بأبك أنت كمت هال فكره قبط نيال لك هات أتنيا يالو أفكره نيال لك دك ما يالو أفكره نيال لك جنات ألاته يالو أفكره نيال إني موجه هالو يسوس لبست هالو مالت بيتشانو ميسلكم قد يلاكم يسوع فكر يخيار فكر أيضا يسوع فكر عندن سويش أميك أرباش سويش أين فكر أيضا يسوع فكر يا باتنا ينات فكر أيضا يسوع فكر عند جزي يا قط أمني لما سكر لاشو عند جزي بإجبتي يا الله سلي يخيار فكر تناجر كنا يخيار أباتنا والكو نا سلي يخيار أباتنا سنجر ما كرشة برنامج لا عنده إتمت أче، إخزيابي ربطة تبلو عليك، إني جباي نجرو، لمن نو سلات، بق أتبلو، لمن مون تك الله شو، أبطوا يبدلات إهت نبرك، يقول الله شو، يخزيابي الفكر، يا بط فكر عيد الله، ينات فكر عيد الله، يوندم فكر عيد الله، يهت فكر عيد الله، كنيا دامي سورة أنا فكر عيد الله، درت يالله فكر عيد الله. يا إخزي أبي أفكر زل على ما هو عين أفكرنا على توشي يالن دك هموشي يالن هات أتنيوشي يالن يا إخزي أبي أفكر زل على ما هو أيك النسم أيك أمرم ملكام سلا درك بانتلا يالو فكر أيك أمرم كفونا جرس لا درك أيك النسم يا سويش عين أفكر أيضا لهم أمي جماعة قال عين أفكر أيضا لهم زاري يسوس يود حال زاري يسوس يود شال زاري يسوس يود نال زاري عن نجر أيك أشوا الله بتهتنا يه يخزيابير ملأت إفيت لفيت إسكرين متكتة تلو على وجنوش إني بونت من أجر أشوا الله نجر يخزيابير نو من أجر أشوا الله نجر يمن فسكون زمت نو من أجر أشوا الله يسمع زينا نو ترى زينا إذا لم لباشوا كفتاشوا بتهتنا بتقبلت هيوت هون الله شوال لوت هون الله شوال فوس هون الله شوال بتتنا متأيك أشو دقمي دقاقمي يكزيابير فكر اندي قبان يكزيابير فكر لباتشن اندي قمت يسوس لباتشن كفتن او قبل هلو بل بيس فراسات هلو اندو ودك كن ود هلو انتن دك الرب كن اكرب هلو انتن دك الرهن امت هلو ما لتنو بوزو كزي
የእግዚአብሔር ቃል የእግዚአብሔር ድምጽ በቸልልትነት ከተላለፈው ነገ ላይ ደገምልን ይችል ይሆናል ህይወት አጭር ነው ዛሬ እግዚአብሔር ፍቅር ተቀበለው ዛሬ እግዚአብሔር ፍቅር ተቀበዩ ዛሬ እግዚአብሔር ፍቅር እንቀበለው እጆቻችን አስተን በእውነት ነገ ምን እንደሚሆን አላቀም የነ ዘመን ምን እንደሚሆን አላቀም ህይወት በትክክል አጭር ነው ዛሬ የነገርከኝ ያለ ያንተ ፍቅር በቃልህ አባቶ ይቀበላሃለሁ ዛሬ ልበን ዳሰው ዛሬ ልበን ንካው ኢየሱስ ክርስቶስ ስለኔ ስትል ዋጋ እንደከፈልክ ፍቅርህ እንዳሳየን ገብቶኛል ልቤ ከፍተሃለሁ ካላችሁ ዛሬ ምሽት በህይወታችሁ ታሪክ ሊሆን ይችላል እረፍት ታገኛላችሁ ሰላም ታገኛላችሁ ለውጥ ታገኛላችሁ እግዚአብሔር ለእናንተ ያለው ፍቅር ያሳየው ገንዘብ በመስጠት አይደለም ስጦታ በመስጠት አይደለም ቤት በመስጠት አይደለም ስራ በመስጠት አይደለም ላንቺ ያለው ፍቅር ላንቺ ያለው ፍቅር ለኔ ያለው ፍቅር ለዓለም ያለው ፍቅር ያሳየው አንድ ልጁ መስቀል ላይ ጠርቆ ስለኛ ዋጋ እንዲከፍለው ማድረግ ነው ይህ የተለየ አይነት ፍቅር ነው ዘምረን አንጨርሰው ተናግረን አንጨርሰው አውጀን አንጨርሰው አንድ ነገር ብቻ ነው እግዚአብሔር ፍቅሩ እንደገባን ሚገባው አዎ እኔም ወዳለሁ ብለን ልባችን ከከፈትን በትክክል የእግዚአብሔር ፍቅር እንደገባን ምልክት ነውና በእውነት ይህ የገባን ሰዎች እኔም ጸልየው ጸሎት በእግዚአብሔር ፊት ተቀባይነት ያለው ጸሎት ሁላችን መጸለይ ይገባናል ምክንያቱም መጻፍ ሲናገር እንዲህ ይላል በመድር ላይ እኔን የታመነ በሰማይ መላእክቶች ፊት እታመንበታለሁ በመድር እኔን የካደኝ በሰማይ መላእክት ፊት እክደዋለሁ ይላል ከኔ በኋላ ስክሪን ያያችሁ መጸለይ በትክክል ይህ ሰዓት የእግዚአብሔር ሰዓት ለእናንተ ነው ጌታ ይባርካችሁ እንጸልይ ጌታ ኢየሱስ ሆይ አመሰግናለሁ ቃልህን ልሰማ ጊዜ ስለሰጠኸኝ ጌታ ኢየሱስ እኔ ኃጢአተኛ ነኝ ነገር ግን አንተ ለኔ ስትል ከሰማይ እንደመጣህ እንደተሰቀልክ እንደሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ በአፌ ደግሞ መሰክራለሁ ጌታ ኢየሱስ ህይወትህን እንደሰጠኸኝ ዛሬ ልቤን አስረክብሃለሁ ስለሰማኸኝ አመሰግናለሁ አሁን እኔ ዳግም ተወልጃለሁ በኢየሱስ ስም አሜን Saling antaba mabone Kulega nega
ተባረካችሁ ተስፋ እናደርጋለን ልታገኙን ለምትፈልጉ ስክሪኑ ላይ ባለው አድራሻ ደውሉልን በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት ጌታ ይባርካችሁ